አገልጋይ ዮናታን በቅዳሴ መጽሐፍ የሰራው ቅሰታ በመምህር ሰለሞን ዮሐንስ ፍትህ መጽሔት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሥርዓተ አምልኮ ማዕከል አድርጋ የምትገለገልባቸው 15 የታተሙ ከ6 በላይ ደግሞ ለህትመት ያልበቁ ጥንታውያን የቅዳሴ መጽሐፍት እንዳሏት ይታወቃል። እነዚህ መጽሐፍት በውብ መንፈሳዊ ቃላት የበለጸጉ በትምህርተ ሥላሴ በክርስቶስ ሰው መሆንና የማዳን ሥራ ላይ የሚያተኩሩ በእመቤታችን በመላእክት በስነ ተፈጥሮ ወዘተ ሰፊ የነገረ መለኮት ትምህርት የተገለጠባቸው ናቸው። አገልግሎታቸውም ቅዱስ ቁርባንን ማክበር ነው። መጽሐፍቱ በትምህርተ ወንጌል የሚጠቀሱ ወይም ለማስረጃነት የምንጠቀምባቸውና ለቤተክርስቲያን ትምህርት በዋቢነት የሚገለጡ ሲሆን በበርካታ ጥንታውያን አብያተ ክርስቲያናትም ጥናትና ምርምር በብዛት የሚካሄደው በእነርሱ ላይ እንደሆነ መረጃዎች ያሳያሉ። እና ፕሮፌሰር ጌታቸው ኃይሌ ለመሳሰሉ ታላላቅ ምሁራንም ላደረጓቸው ሰፊ ምርምርና ላዘጋጇቸው አያሌ መጽሐፍት በግብአትነት አገልግለዋል። በቅርቡ ደግሞ የቅድስት ሥላሴ መንፈሳዊ ኮሌጅ ዲን የነበሩት ዶክተር መብራቱ ኪሮስ የዶክትሬት ዲግሪ ማሟያቸውን ወደ አማርኛ በመመለስ አኮቴተ ቁርባን ብለው ስለ ቅዳሴ መጽሐፍት ጥልቅ ጥናት የታየበት ግሩም ድርሳን ለህትመት ብርሃን አብቅተዋል። ይህንን ጽሑፍ እንዳነሳ ያነሳሳኝ አዲስ አበባ ዩኒቨርሲቲ ከየካቲት 22 2012 ዓመተ ምህረት ጀምሮ የጸረ ፕላጃሪዝም ፖሊሲ ሊተገብር መወሰኑን በተመለከተ የተሰራጨው ዜና እንደሆነ አስቀድሜ ገልጻለሁ ይላሉ ጸሐፊው መምህር ሰለሞን ዮሐንስ። እንዲህ አይነቱ ወንጀል በተለይ በሰለጠነው ዓለም በፍርድ ቤት ከመስቀጣቱን በዘለለ በማህበረሰቡም የሚያስወግዝ ጽዩፍ ተግባር እንደሆነ ይታወቃል። በአገራችንም የትምህርት ጥራት በዚህ ደረጃ እንዲያሽቆለቁል ገፊ ምክንያት ከሆኑት ውስጥ ዋንኛው በፕላጃሪዝም የሚዘጋጁ የመመረቂያ ጽሑፎች እንደሆኑ በርካታ ምሁራን በጥናቶቻቸው አስረግጠዋል። በአንድ መደብር ውስጥ አግኝቼ ያነበብኩትና በአገልጋይ ዮናታን አክሊሉ ቦሪፎሪኮን በሚል ርዕስ የታተመ መጽሐፍም በፕላጃሪዝም የሚያስጠይቅ መሆኑን በማስረጃ ለማቅረብ እሞክራለሁ ይላሉ የዚህ ጽሑፍ ጸሐፊ መምህር ሰለሞን ዮሐንስ። መጽሐፉ በ2010 ዓመተ ምህረት በእስራኤል ማተሚያ ቤት የታተመ ሲሆን ዋንኛ ጭብጡም በዮሐንስ ወንጌል ምዕራፍ 1 ከቁጥር ከ1 እስከ 52 ላይ የተገለጸውን ቅዱስ ቃል ማብራራትን የተመረኮዘ ነው። የሆነ ሆኖ በኔ አቅም ካነበብኳቸው መጽሐፍት መሃል እንዲህ አይነት አይን ያወጣና ከስነ ጽሑፍ መርህ ባፈነገጠ ስርቆት ወይንም ፕላጃሪዝም የተሞላ ድርሰት አጋጥሞኛ ያውቅም። አገልጋዩ በመጽሐፉ በዚህ ደረጃ ያውም እርሱ በማይከተለው አስተምሮ ከመትመራ ቤተክርስቲያን ዘርፎ በስሙ ያሳተመበት ምክንያት ግራ ገብ ሆኖብኛል። መቼም በእንዲህ አይነት መልክ በተሰረቁ ሐሳቦች የተዋቀረ መጽሐፍ ማሰራጨት ምን ለመሆንና ምን ለመሸፈን እንደተፈለገ ከእርሱ በቀር በእርግጠኝነት የሚያውቅ የለም። ይሁንና ምንም አይነት ምንጭ ሳይጠቀስ የቅዳሴ መጽሐፍት መልእክቶችን እንደራሱ ሐሳብ አድርጎ በስሙ በታተመ መጽሐፍ ውስጥ ማካተቱ በእንዲህ አይነት ውግዘት ብቻ የሚታለፍ አይመስለኝም። በሕግም ሊያስቀጥል የሚችል ወንጀል ነውና ለአንባቢያን ግንዛቤ ረዳ ዘንድ ከአገልጋዩ መጽሐፍና ከተጠቀማቸው የቅዳሴ መጽሐፍት ሐሳቦች የተወሰኑትን ለንጽጽር ጠቅሳለሁ። የአገልጋይ ዮናታን ቦሪፎሪኮን ገጽ 35 ሰማያት ሳይዘረጉ የብስም ፊት ሳታሳይ ተራሮች ሳይቆሙ የአየር ርዝመት ሳይከፈት ወንዞች ጥልቅ ሳይሆኑ ነፍሳት ሳይነፍሱ መብረቆች ሳይመዘዙ ነጎድጓድ ሳይሰማ ብርሃናት ሳይፈጠሩ ጨለማ ሳይጋረድ ሌሊትም ሳይፈጠር ፀሐይ የቀን ርዝመት ሳይገዛ መላእክት ሳይፈጠሩ ከተሰወረውና ከተገለጠው እያለ ይቀጥላል። ይህ አገልጋዩ ልክ እንደራሱ የምርምር እውቀትና ከልቡ እንዳፈለቀው አድርጎ ምንጭ ሳይጠቅስ ይወሰደው ነው ይላሉ ጸሐፊው። ቋንቋውን ከየት አመጣው ሲሉም ይጠይቃሉ። ከዮሐንስ አፈወርቅ ቅዳሴ መዘረፉንም እንረዳለን ሲሉ ያብራራሉ። ከዮሐንስ አፈወርቅ ቅዳሴ መዘረፉን ካሉን በኋላ ሊቁ እንዲህ ይላልና ሲሉ ይቀጥላሉ። ሰማያት ሳይዘረጉ የየብስም ፊት ሳይታይ ተራሮች ሳይቆሙ የአየር ርዝመት ሳይከፈት ነፍሳት ሳይነፍሱ መባርቅት ሳይመዘዝ ነጎድጓድ ሳይሰማ ጨለማ ሳይጋረድ
ሌሊትም ሳይፈጠር ፀሐይ የቀን ርዝመት ሳይገዛ መላእክት ሳይፈጠሩ ከተሰወረውና ከተገለጠው መጽሐፈ ቅዳሴ 1976 ዓመተ ምህረት የዮሐንስ አፈወርቅ ቅዳሴ ገጽ 155 ላይ የሰፈረ ነው። ሌላው አገልጋዩ ከመጽሐፈ ቅዳሴ ላይ ወስዶ የራሱ አስመስሎ በመጽሐፍ ገጽ 38 ላይ እንዲህ አስፍሯል ሲሉ መምህር ሰለሞን ዮሐንስ አብራርተዋል። ከእርሱ አስቀድሞ የለም፣ ከእርሱ በኋላ የለም። ከመትናገር ነፍስና ሟች ከሆነች ስጋ በፊት በባህሪው የነበረ ነው ይላል። ይህም ቃል በቃል ከዮሐንስ አፈወርቅ ቅዳሴ ላይ የተወሰደ ነው ይላሉ። ለዚህም አስረጅ ነው ያሉትን ሲያቀርቡ ከእርሱ አስቀድሞ የለም፣ ከእርሱ በኋላ የለም፣ ከመትናገር ነፍስና ከሚሞት ስጋ በፊት በባህሪው የነበረ ነው በሚል የዮሐንስ አፈወርቅ ቅዳሴ ገጽ 155 ቁጥር 5ና 11 ላይ መጻፉን ያብራራሉ። ከቦሪፎሪኮን መጽሐፍ ገጽ 46 ላይ ደግሞ ሌላ ሲጨምሩ ከላይ ሳይንቀሳቀስ ከታችም ሳይጨመር ከአባቱ ሳይለይ ከአኗኗሩ ሳይለወጥ ከሶስትነቱ ሳይጎድል ከዙፋኑ ሳይለይ በድንግል ማርያም ማህፀን ያደረ በማለት ከልቡ እንዳፈለቀ አስመስሎ ምንጭ ሳይጠቅስ ያሰፈረውን እናገኛለን። ይህም ሐሳብ የተመነተፈው ከዮሐንስ አፈወርቅ ቅዳሴ ላይ ነው ብለው ማስረጃውን አቅርበው መምህር ሰለሞን ዮሐንስ ይሞግታሉ። ከአባቱ ሳይወጣ መጣ፣ ከአንዋወሩ ሳይለይ ወረደ፣ ከሶስትነቱ ሳይለይ መጣ፣ ከአንድነቱ ሳይለይ ወረደ፣ ከዙፋኑ ሳይለይ በድንግል ማርያም ማህፀን አደረ። ቅዳሴ ዮሐንስ አፈወርቅ ገጽ 156 ቁጥር 24ና 25። አገልጋይ ዮናታን በዚህ ብቻ አላቆመም። ከሌላ የቅዳሴ መጽሐፍ ደግሞ እንደሚከተለው ምንጭ ሳይጠቅስ ወስዷል ይላሉ። ሞትን ለመሻገር፣ የሰይጣንን ሰንሰለት ለመበጣጠስ፣ የአባቱን ፍቃድ ለመፈጸም፣ ሲኦልን ለመርገጥ፣ የህይወትን በር ለመክፈት በማለት አስፍሯል ቦሪፎሪኮን ገጽ 165። ይህ ደግሞ የተወሰደው ከጌታችን ቅዳሴ ላይ ሲሆን ቃሉም የሚከተለው ነው ይላሉ። ሞትን ይሽር ዘንድ፣ የሰይጣንን ማሰሪያ ይቆርጥ ዘንድ፣ የአባቱን ፍቃድ ይፈጽም ዘንድ፣ ሲኦልን ይረግጥ ዘንድ፣ የህይወትን ደጅ ወይም በር ይከፍት ዘንድ የጌታ ቅዳሴ ገጽ 65 ቁጥር ከ33 እስከ 36 የሰፈረ ነው። በእርግጥ ይላሉ ጸሐፊ መምህር ሰለሞን ዮሐንስ፣ በእርግጥ ፓስተር ዮናታን ለረጃጅሞቹ ሀተታዎች ቀርቶ ለ14 ሁሃያት እንኳን ምንጭ አለመጥቀሱ ያስደነግጣል። እንዴት አንድ መንፈሳዊ ነኝ የሚል ሰው ለተከታዮች መጥፎ አርአያ በመሆን የማያምንበትን አስተምሮ የራሱ ሐሳብ አስመስሎ በመጽሐፍ ደረጃ አሳትሞ ያሰራጫል የሚል ጥያቄ በአእምሯችን ይዘን ከመጽሐፉ ገጽ 165 ላይ ተከታዩን ስናነብ ከአብ ያልተለየ ረጅም ፈትል የሚል እናገኛለን። ይህ ቃል ከሌላኛው የሥርዓተ ቅዳሴ መጽሐፍ ወይም በመላእክት በዓል ላይ ከሚቀደሰው ቅዳሴ የተወሰደ እንደሆነ መረጃ አለኝ ይላሉ ጸሐፊው። ከአብ ያልተለየ ረጅም ፈትል ቅዳሴ ያዕቆብ ዘስሩግ ገጽ 174 ቁጥር 21ን ይጠቅሳሉ። ፍርዱን ለአንባቢያን እተዋለሁ ሲሉም ወደ መጨረሻ ላይ አስፍረዋል። ፍርዱን ለአንባቢያን እተዋለሁ ይላሉ ጸሐፊው። ነገር ግን ቤተ ክርስቲያኒቱ ላይ ከመንጋ ቅሰጣ ወይም በጎችን ከመስረቅ ጀምሮ እስከ ጽሑፍ ስርቆት እየተካሄደባት እንደሆነ ሁሉም ሰው ማወቅ አለበት። አገልጋይ ዮናታን ቦሪፎሪኮን ብሎ ባሳተመው መጽሐፍ ከእነዚህ የሥርዓተ አምልኮ መገልገያ መጽሐፍቶች ገልብጦ የጽሑፍ ማዳበሪያ አድርጎ ሲጠቀም ምንም አይነት ምንጭ ለመጥቀስ አለመፍቀዱ ሕሊና መጥፋቷን ያስረግጣል። ምንጭ መጠቀም ለሌላው አካል ለባለ ጽሑፉ ባለቤቱ እውቅና መስጠት ብቻ አይደለም፣ ራስንም የሚያስከብር የአዋቂነት መገለጫ ነው። ጸሐፊዎችና ጽሑፎቻቸው የሚታወቁት በምንጮቻቸው ነው። ይህ አይነቱ ወንጀል በሕግ የሚያስጠይቅ እንደሆነ ልብ ማለት ያሻል። ወለ እግዚአብሔር አኮቴት። መምህር ሰለሞን ዮሐንስ፣ ፍትሕ መጽሔት፣ ቅዳሜ የካቲት 28 2012 ከወጣው መጽሔት ላይ።
ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።